ሰላም ጤና ይስጥልን። ውድ የዶክ ፌስ ዩቲዩብ ቻናል ተከታታዮቼ፣ በዚህ ዩቲዩብ ቻናል ላይ ስለ ኤሌክትሪካል ኤሌክትሮኒክስ ኮምፖነንቶች በዝርዝር እናያለን። ዲቫይሶችን ፎልታቸውን ቴስት እናደርጋለን፣ ሶሉሽን እንሰጥበታለን። አብራችሁኝ ቆዩ። በሚመጡት ቪዲዮዎች ላይ ምርጥ ምርጥ የሆኑ ነገሮች አቀርብላችኋለሁ። አሁን ይሄኛው ሁለተኛው የቪዲዮ ክፍል ነው። ባለፈው ቪዲዮ ኢንትሮዳክሽን ቱ ኤሌክትሮኒክስ ብዬ አሳይቻችኋለሁ። ዛሬ ደግሞ ስለ ሰርኪዩት እነግራችኋለሁ። በሚቀጥለው ቪዲዮ ላይ ቀጥታ ሰርኪዩት ውስጥ ገብተን እንዴት ሰርኪዩት ዲዛይን እንደሚደረግ፣ ኮምፖነንቶች እንዴት እንደሚሰሩ እና እንዴት እንደምንጠቀምባቸው፣ የኮምፖነንቶቹን ቮልቴጅ እና ከረንት እንዴት እንደምንመጥን ማለትም አመጣጥነን እንዴት እንደምንሰጥ፣ ከዛ በላይ የሆነ ቮልቴጅ ወይም ከረንት ስሰጥ ኮምፖነንቶች በምን ምክንያት እንደሚቃጠሉብን ሁላ በሚመጡት ቪዲዮዎች ላይ አሳያችኋለሁ። አሁን አብራችሁኝ ቆዩ። ሰብስክራይብ፣ ላይክ ማድረግ፣ ሼር ማድረግ እንዳትረሱ። ምርጥ ምርጥ የሆኑ ነገሮች አሳያችኋለሁ። ሰርኪዩት ማለት በመጀመሪያ ክሎዝድ ሉፕ ማለት ነው። ክሎዝድ ሉፕ ወይም ደግሞ ዙሪያ ጥምጥም እንበለው ወይም ደግሞ ሰርክላር ወይም ክባዊ ሂደት ነው ሰርኪዩት ማለት ነው። ያ ሰርኪዩት ምንድን ነው? በኮንዳክተር ማቴሪያል ወይም ደግሞ በከረንት ወይም ደግሞ ኤሌክትሪክ አስተላላፊ በሆኑ ነገሮች የተያያዙ ናቸው ማለት ነው፣ ሰርኪዩት የምንለው ማለት ነው። ይህ በዚህ በሰርኪዩት ውስጥ ከረንት ፍሎ ያደርጋል። ያ ከረንት ፍሎ የሚያደርገው ከምንድን ነው? ሶርሳችን ከረንት ፍሎ የሚያደርግበት ባትሪ ሶርስ ይሆነናል። ሞባይል ቻርጀር ራሱ ሶርስ ይሆነናል። ኤሲ ሶርሳችን ነው ማለት ነው፣ ለከረንት ከረንት ፍሎ እንዲያደርግ ማለት ነው፣ በሰርኪዩታችን ውስጥ ማለት ነው። ከረንት ፍሎ የሚያደርገው ፍሮም ፖዘቲቭ ቱ ኔጌቲቭ ነው። እሺ፣ ምንጊዜም ከረንት ፍሎ የሚያደርገው ከፖዘቲቭ ወደ ኔጌቲቭ ነው። አሳያችኋለሁ። ፕሮጀክት ከመስራታችን በፊት ወይም ዲዛይን ከማድረጋችን በፊት አንድ ፕሮጀክትን ሰርኪዩት ምን እንደሆነ ማወቅ አለብን። አሁን አውቀናል ማለት ነው። ሰርኪዩት እችኛው ሲምፕል ዲዛይን ሰርኪዩት ነች ማለት ነው። ሰርኪዩት ምን ብያችኋለሁ? ክሎዝድ ሉፕ አላልኳችሁም? እዚህ ጋር ይኸውላችሁ፣ ይሄ ባትሪ ከዚህ ባትሪ አምፖል ጋር ተያይዟል። የዚህኛው ባትሪ አንደኛው ፓርት ደግሞ ከስዊቻችን አንደኛው ፓርት ጋር ተያይዟል። ይሄኛው ስዊች ፓርት ደግሞ ከባትሪ ድንጋያችን ከኔጌቲቭ ጋር ተያይዟል ማለት ነው። ባትሪ ድንጋያችን በዚህ ሰርኪዩት ላይ ምናችን ነው ማለት ነው? ፓወር ሶርሳችን ነው ማለት ነው። ለሰርኪዩታችን የኃይል ምንጭ ነው ማለት ነው። ሌሎቹ እዚህ ጋር ያሉት ኮምፖነንቶች ናቸው ማለት ነው። በሰርኪዩት ውስጥ እዚህ ጋር የምትመለከቱት ምን ይላል? ኦፕን ሰርኪዩት፣ ይሄኛው ክሎዝድ ሰርኪዩት ማለት ነው። ኦፕን ሰርኪዩት ለምን ሆነ ካላችሁ እዚህ ጋር ስፒቻችን ኦፍ ሆኗል ማለት። ኦፍ ከሆነ ይሄና ይሄ በዚህ ሳይድ እና በዚህ ሳይድ ያለው ዋየር አልተገናኘም ማለት ነው። ወይም ደግሞ ከፖዘቲቭ ሳይድ የሚወጣው ከረንት ማለት ነው ወደ ኔጌቲቭ ሳይዳችን አልገባም ማለት ነው። ይሄ ማለት ኦፍ ማለት ነው። ስለዚህ ላምፓችን አይበራም ማለት ነው። የግድ ሰርኪዩት ምን መሆን አለበት ብያችኋለሁ? ክሎዝድ ሉፕ ነው ብያችኋለሁ። በፖዘቲቭ ገብቶ በፖዘቲቭ ወጥቶ በኔጌቲቭ መግባት አለበት ማለት ነው። እዚህ ጋር እንደምትመለከቱት ክሎዝድ ሰርኪዩት ነው ማለት ነው። ክሎዝድ ሰርኪዩት ፖዘቲቭ ይመጣል ይወጣል። እዚህ ጋር ኮንዳክት ስላደረገ ስዊች ወይም ደግሞ ኦን ስለሆነ ይመጣና ወደ ኔጌቲቭ ይገባል፣ ላምፓችን ትበራለች ማለት ነው። ኦፍ ከሆነ ግን እዚህ ጋር ስዊቻችን እንደዚህ ኦፕን ይሆናል፣ ውጤት አናገኝም ማለት ነው። ሰርኪዩት ይሄ ነው በመሰረቱ ማለት ነው። ሰርኪዩት አይነት አለው። ስኬማቲክ ሰርኪዩት ዲያግራም የሚባሉት በሲምቦል የተሰራ ሰርኪዩት ነው ማለት ነው። ሲምቦላችን ማለት እዚህ ጋር የዲያድ ሲምቦል አለ፣ ስዊች ሲምቦል አለ፣ ሬዚስተር ሲምቦል አለ፣ እዚህ ጋር ደግሞ የባትሪ ሶርስ ሲምቦል አለ ማለት ነው። ይሄ እንደምትመለከቱት ስኬማቲክ ዲያግራም ይባላል። በዝርዝር እንመጣበታለን፣ ግን መጀመሪያ አሁን ስለ ኮምፖነንቶች ሲምቦል ማወቅ አለብን ማለት ነው። እዚህ ጋር ኮምፖነንቶች እንደምትመለከቱት እዚህ ጋር ያለው እዚህ ጋር ያለው እዚህ ጋር ያለው ና ይሄኛው የሬዚስተር ሲምቦል ነው። ግን ሬዚስተር ራሱ የተለያየ ሬዚስተር አለ፣ ነግሬያቸዋለሁ በባለፈው ቪዲዮ ላይ። ይህ ኖርማል ሬዚስተር ሲምቦል ነው። ይሄ ቫሪያብል ሬዚስተር የሚባለውን ይሄ ፖቴንሽዮሜትር ወይም ደግሞ በእጃችን የምንቆጣጠረው የሬዚስተር አይነት ነው ማለት ነው። ማለትም በእጃችን
ሬዚስተር ቫሊዩ መጨመርም መቀነስም እንችላለን። ይሄኛውም ደግሞ በሂት ሙቀት አሁን ለምሳሌ በቴሌቪዥን ሰርኪዩት ውስጥ ማለት ነው፣ ፓወር ሰፕላይ ውስጥ እቺ ሬዚስተር አለች። ምንድነች? ሂት ላይ ነው ዲፔንድ የሆነችው ማለት ነው። የቲቪ ቦርዱ በሞቀ ቁጥር ማለት ነው ሪዚስታንሷ ይጨምርና ከረንት ፍሎን ይገድበዋል ማለት ነው። ቀዝቀዝ ጋለ ግን ቲቪው ሪዚስተር ቫሊዋ ሎው ይሆንና ከረንት በምቹ ሁኔታ ይተላልፋል ማለት ነው። እዚህ ጋር የምታዩት ላይት ዲፔንደንት ሪዚስተር ትባላለች። ላይት ዲፔንደንት ሪዚስተር ፀሐይ ላይ ስታወጣት ሪዚስታንስ ቫሊዋ ምን ይሆናል? ይጨምራል ማለት ነው። ፀሐይ ውስጥ ወይም ጨለማ ላይ ስታደርጓት ግን ሪዚስታንስ ቫሊዋ ይቀንሳል። እችኛዋን ሪዚስተር ላይ ዲፔንደንት ሪዚስተር ምን ላይ ታገኟታላችሁ መሰላችሁ? አውቶ ኦን ኦፍ አለች፣ የውጭ የግድግዳ መብራት ምናምን ማለት ነው። እችን ላይት ነው የሚጠቀሟት፣ የሚገርማችሁ ነገር ማለት ነው። ምን ትሆናለች እችን ላይት? እዛችን ላምፖ ላይ ይለጥፏትና ማለትም ከላምፖዋ ጋር በሰርኪዩት ያገናኟትና እችን ሬዚስተር ላይት ቀንቀን ላይት ስለምታገኝ ሪዚስታንስ ቫሊዋ ሀይ ይሆንና ከረንት ፍሎ ይገድበዋል ኮምፕሊት ላይ ማለት ነው። ስለዚህ ከረንት ፍሎ ማለፍ ስለማይችል ላምፓ አትበራም ማለት ነው። ግን ማታ ላይ ናይት ላይ ላይት ስለምታጣ ምን ትሆናለች? ሪዚስታንስ ቫሊዋ ይወርድና ላምፑ ከረንት ስለሚያገኝ ላምፑ ኦን ይሆናል ወይም ይበራልናል ማለት ነው። ይሄ ነው ያለው ሚስጥር አውቶ ኦን ኦፍ ላምፕ ላይ ማለት ነው። ሌላኛው እዚህ ጋር የምትመለከቱት ስዊች ነው። ስዊች ኦን ኦፍ ስዊች ነግሬያቸዋለሁ። ማብሪያ ማጥፊያ ማለት ነው፣ የቤታችን ማብሪያ ማጥፊያ አይነት ማለት ነው። እዚህ ጋር የትራንዚስተር ትናንትና በባለፈው ቪዲዮ ላይ ሶስት እግሯ ትራንዚስተር አሳይቻቸዋለሁ። የእሷ ሲምቦል ነች እቺ። በዝርዝር እናያለን። ቀስ በቀስ እያንዳንዷን እሺ፣ ፍትፍት አድርገን ነው የምናየው። እሺ፣ ሌላኛው ይሄኛው ሪሌ ይባላል። ባለፈው ቪዲዮ ላይ አሳይቻቸዋለሁ ሪሌ ምን እንደሆነ። በኢንዳክሽን የሚሰራ ኦን ኦፍ ነው። እዚህ ጋና እዚህ ጋ ፓወር ሶርስ ወይም ደግሞ ባትሪ ብናስርበት ይሄ ኢንዳክሽን ኮይል ነው። ይሄ ኢንዳክሽን ኮይል ምን ይፈጠራል? እዚህ ጋ ማግኔቲክ ፊልድ ይፈጠራል። በዛ ጊዜ እቺ መታየዋት ስዊች አለች አይደለ? በዚህ ኢንዳክሽን ወይም በዚህ ማግኔት ትሳብና ከዚህኛው ላይን ጋር ትገናኛለች። ስለዚህ ምን ይሆናል? የምንፈልገው መብራት ካለ መብራቱ ይበራልናል ማለት ነው። ወይም ደግሞ እንደነገርኳችሁ ለመስሪያ ቤቶች ምናምን ወይም አብዛኛውን ጊዜ ባንክ ቤቶች ይህንን ሲስተም ነው የሚጠቀሙት ማለት ነው። ሌላኛው እዚህ ጋር የምታዩት እነኚህ ሁለቱ ነገሮች ካፓስተር ይባላሉ። ልዩነታቸው ምንድን ነው? ይሄኛው ማለት ነው ፖዚቲቭ እና ኔጌቲቭ ሳይድ አለው። በዚህ ጋር እንደምትመለከቱት ይህ ቀጥ ያለው ፖዚቲቭ ሲሆን እንዲህ የተጣመመው ደግሞ ኔጌቲቭ ነው። ስለዚህ ይሄኛው ካፓስተር ሲምቦል ለምንድን ነው የምንጠቀመው? ኤሌክትሮላይቲክ ካፓስተር የሚባል አለ። ለዛ ነው የምንጠቀመው ይሄንም ማለት ነው። ይሄኛው ደግሞ ነን ፖላራይዝድ ካፓስተር ይባላል። እነዚህ ሴራሚክ ካፓስተር፣ ፕላስቲክ ካፓስተሮች የሚባሉ አሉ። እነኚህ ፖላሪቲዎች የላቸውም፣ በፈለግነው ዳይሬክሽን መሰካት እንችላለን። እዚህኛው ጋር ግን ዳይሬክሽኑን ከቀየር ነው ካፓስተራችን ቡም ይላል ማለት ነው። ይህንን ሁላ ቀስ በቀስ እናየዋለን በሚቀጥለው። አሁን ብቻ እነኚህን ነገሮች ያዙልኝ። ከዛ በኋላ ፈታ ዘና ነው ማድረጋችሁ። ከዛ በኋላ የሚያቅታችሁን ነገር የለም። በቃ ሶሉሽን ለሁሉ ነገር ሶሉሽን ትሆናላችሁ። ቤዙ ቤዙን ነው ማስይዛችሁ ነኝ። እዚህ ጋር የምታዩት ዳይር ነች። ይሄ ሁለቱ ዳዮድ ናቸው፣ እነኚህ ሁለቱ አይነቶች ማለት ነው። ሌላም የዳዮድ አይነቶች አሉ፣ እነሱን እመጣበታለን። እያንዳንዱ ኮምፖነንቶች በዲቴይል ስለማሳያችሁ ቀስ በቀስ እናያለን። ላይት ኢሚቲንግ ዳይድ ስትባላለች እቺ እዚህ ጋር ማለት ነው። የምታያት እዚህ ጋር የቀስት ምልክት አለ። ቀስቷ ወደ ውጭ ነዋ። ይሄ ማለት ላይት ትሰጣለች ማለት ነው። ቀስቱ ግን ወደ ውስጥ የሚዞር ከሆነ ማለት ነው ላይት ዲፔንደንት ዳይድ ትባላለች ማለት ነው። ምንድን ነው ላይት አክሰፕት ካረገች ከረንት ፍሎ እንድትለቅ ማድረግ ትችላለች ማለት ነው። እሱም በዲቴይል እንመጣበታለን። እዚህ ጋር ደግሞ ኖርማል ዳዮድስ ነው። በዚህ ቀጥ ያለው ስትሬት ያለው ኔጌቲቭ ወይም ካቶድ ይባላል። በዚህ ጋር ያለው ደግሞ ፖዘቲቭ ይባላል። እንመጣበታለን። ቀጥታ ይሄኛው የባትሪ ሶርሳችን ሲምቦል ነው ብያቸዋለሁ። ሲምቦል ለስኬማቲክ ዲያግራም ጊዜ የምንጠቀመው ሲምቦል ነው እንጂ ኦብጀክቱን አንስልም ማለት ነው።
አሁን እስቲ እንምጣ እዚህኛው ሀው ቱ ዲተርማይን ሬዚስተር ሳይዝ ይላል። እዚህ ጋር ፒዲኤፉን የሰራው ሰውዬ ስህተት አለበት። ሬዚስታንስ ቫሊዩ ነው መሆን የነበረበት። ሬዚስተር ሳይዝማ ከሆነ ቁመናው ነው፣ ወገቡን ምናምን ምናምን ነው፣ ወይም ደግሞ ዊዙ ሌንግዙ ምናምን ነው። ግን እዚህ ጋር ሬዚስተር ዊድዝ ሌንግዝ ምናምን የሚባል ነገር የለም። ሬዚስታንስ ቫሊዩ ነው እዚህ ጋር መሆን ያለበት ማለት ነው። ለሰርኪዩታችን ምን አይነት ሬዚስታንስ ቫሊዩ እንጠቀማለን ማለት ነው። ስለዚህ ሬዚስተርስ አር ኮመንሊ ዩዝድ ኢን ኤሌክትሮኒክስ ፕሮጀክትስ ኤንድ ኢትስ ኢምፖርታንት ቱ ኖው ዊች ሳይዝ ቱ ዩዝ አለ። ዊች ቫሊዩስ ቱ ዩዝ ነው መሆን ያለበት። ሶሪ እንግዲህ አሁን እዚህ ጋር ማለት ነው ሪዚስታንስ ቫሊዩም በሰርኪዩታችን ጊዜ ማለት ነው። ቀስ በቀስ እንመጣበታለን። አሁን ሲምፕል ፕሮጀክት ላሳያችሁ ነው። ምን ይላል ማለት ቱ ፋይንድ ሪዚስተር ቫሊዩ ዩ ኒድ ቱ ኖው ኤ ቮልቴጅ ኤንድ ዘ አምፕስ ፎር ዘ ኤልኢዲ ኢን ዘ ባትሪ ይላል። እዚህ ጋር ቅድም ያሳየኋችሁ ማለት ነው። እንመለስ። እቺ ማለት ነች። እቺ ላይት ሚቲንግ ዳይድ ነው። ይሄ ስዊች ነው። ሬዚስታንስ ነው። ይሄ ባትሪ ሶርሳችን ነው ማለት ነው። እቺ ኤልኢዲ ከአቅሟ በላይ የሆነ ከረንት ከገባባት አምፔር ሶሪ ላይት ሚቲንግ ዳይዶ ማጂክ የሆነ ጭስ ሲጨስ ታያላችሁ። ምንድን ነው? ትነዳለች ማለት ነው። ከአቅሟ በላይ ነው ማለት ነው ያ ከረንት ፍሎ። ስለዚህ እዚህ ጋር ሬዚስታንስ እንጠቀማለን። ይሄ ሬዚስተር ምንድን ነው ስራው? ከረንት ፍሎን አመጣጥ ነው ለላይት ሚቲንግ ዳዮዶ ይሰጣታል። ላይት ሚቷም ደግሞ ተመችቷት ብዙ ቀን ብዙ አመታት ትቆይልናለች እየሰራች ማለት ነው። እዚህ ጋር ስዊች ነው እና እንደ ነገርኳችሁ ምንድን ነው ከረንት ፍሎ ማመጣጠን አለበት። እንትኗ ማለት ነው ኤልኢዲ የምትፈልገው የከረንት መጠን አለ፣ ወይም ደግሞ ማክሲማም ከረንት አለ። ከዛ በላይ ከሆነ ጠዋት ላለች፣ ከዛ በታች ግን ከዛ በታችን ሚኒማል አላት። ያ ሚኒማል ምንድን ነው? ከሚኒማሙ በታች ከሆነ ላይቷ አትቃጠልም፣ ግን ላይት አይበራልንም ማለት ነው። ይህንን ሁሉ ካልኩሌት አድርገን ምን አይነት ሬዚስተር እንጠቀማለን የሚለውን እናያለን። በጣም ቤዚክ የሆኑ ነገሮችን ነው ማሳያችሁ። እና እዚህ ጋር ምን ይላል መሰላችሁ? ስታንዳርድ ኤልኢዲ ጀነራሊ ኒድስ ኤ ቮልቴጅ ኦፍ አራውንድ ቱ ቮልትስ ኤንድ ከረንት ኦፍ 20 ሚሊ አምፔርስ ይላል። በቃ ስታንዳርድ የተባለው ኤልኢዲ 20 ሚሊ አምፕስ ወይም ደግሞ 0.02 አምፕስ ይጠቀማል ማለት ነው። ከዛ በላይ የተወሰነ ርቀት ሄዶ ሊበራልን ይችላል፣ ግን ላይት ሚቲንግ ዳይዷን ያደክምብንና ትቃጠልብናለች ማለት ነው። 20 ሚሊ አምፕስ በቂዋ ነው ለሷ እና ቮልቴጁም ደግሞ 2 ቮልት መሆን አለበት ማለት ነው። ይህንን እንዴት ነው ሬዚስታንስ ካልኩሌት የምናደርገው ወይም ደግሞ ምን አይነት ሬዚስተር ብንጠቀም ነው ቴኒ ሚሊ አምፕስ ለላይት ሚቲንግ ዳዮዷ የሚሰጠው የሚለውን ለማየት ሲምፕል ፎርሙላ አለላችሁ እዚህ ጋር። አር ኢኳልስ ቱ ቪ ባትሪ ነው፣ ቮልቴጅ ኦፍ ባትሪ ማይነስ ቮልቴጅ ኦፍ ኤልኢዲ። ቮልቴጅ ኦፍ ኤልኢዲ ምን ብያቸዋለሁ? ቱ ቮልቴጅ ነው የሚጠቀመው ብያቸዋለሁ ስታንዳርድ። እና ከረንት እዚህ ጋር እንደምትመለከቱት ከረንት ኦፍ ኤልኢዲ ስንት ብያቸዋሉ? 20 ሚሊ አምፕስ ብያቸዋሉ። እና እዚህ ጋር በሰርኪዩታችን ላይ የምንጠቀመው ምን ሆነ ማለት ነው? 9 ቮልት ባትሪ ሶርስ 2 ቮልት አለ፣ 20 ሚሊ አምፕ 0.02 አምፕስ ነው። ይህንን ካልኩሌት ስታደርጉ ሬዚስታንስ ቫሊዎችን 350 ኦም ይሰጠናል። ስለዚህ ቅድም ያየነው ሰርኪዩት ላይ ማለት ነው እንመለስ። አዎ እዚህ ጋር ይሄ ባትሪ ሶርሳችን 9 ነው። እዚህ ጋር ስዊች አለ፣ እዚህ ጋር ኤልኢዲ አለ፣ እዚህ ጋር ደግሞ ምን አለ ማለት ነው ሬዚስተር ማለት ነው። ይሄ ሬዚስተር 350 ከሆነ ላይታችን በሚገባ ትበራለች ማለት ነው። እና ፕሮጀክትችን ፕሮጀክት እንሰራታለን በቀላሉ እንዴት እንደምትሰራ እናያለን ማለት ነው። እዚህ ጋር ፕሮጀክቶች አሉ። ምን ይላል? 9 ቮልት ባትሪ፣ ባትሪ ስናፕስ ኦር ኮኔክተርስ ማለት እነኚህ ናቸው። ሶሪ ይሄ ነው ኮኔክተር ማለት ቴስት ኤልኢዲስ ወይም አልጌተር ክሊፕስ የሚባሉት እነኚ ናቸው። 330 ኦምስ ሬዚስተርስ የሚባለ ኤልኢዲ ቤዝድ ወይም ሬድ 5 ሚሊሜትር ኤልኢዲ እናዘጋጃለን እና ከረንት እንዴት ፍሎ እንደሚያደርግ በሚመጣው ሰርኪዩት ሪል በሆነ አሳያችኋለሁ። አብራችሁን ቆዩ። በሚቀጥለው ቪዲዮ ላይ እንገናኝ። መልካም ጊዜ። ላይክ፣ ሰብስክራይብ፣ ሼር ማድረጋችሁን እንዳትረሱ። ባይ ባይ።